ታዲያስ አዲስ የምታደምጡ ታዲያስ አዲስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። ከሶስት ሳምንት በኋላ ግራንድ አፍሪካን እንደተለመደው በአሜሪካ ሊደረግ ነው። ዲኤምቪ ኤሪያ ላይ ያላችሁ ይህን ሩጫ በደንብ ታቁታላችሁ። ከዚህ ጋር በተገናኘ ዶክተር ጋሻው እንደተለመደው ስለ ዘንድሮ ደግሞ ምን የተለየ ነገር አለ ልንጠይቀው ነው። ዶክተር ይስማል ይስማል ሰይፉ እንደምናችሁ? ሰላም ነው ወይ? አለን ተናነን አለን አለን። ያው እንግዲህ ሶስት ሳምንት ቀረው የተባለ ነው። አዎ ደስ ይላል። አይ የጊዜው መሄድ በጣም ግርም ወይ ነው። ምክንያቱም አመት ሆኖ ማለት ነው ነው በስድስት ወር ነው ያለው ነው ሰይፉ በስድስት ወር ነው አለልኝ። ዛሬ አመት ነበር ጊዜው ይሄዳል። ግን አንተ እንዳልከው በጣም ይገርማል። ያው ግራንድ አፍሪካ ብዙ ጊዜ ሩጫ ብቻ አይደለም፣ ጎን ለጎን ሌሎች ፕሮግራሞችም አሉትና ከዛ ጋር በተገናኘ ምን አዳዲስ ነገሮች አሉት? እንደተለመደው እንድትሮጥ ለካናት ነበረ መስለኛል። እንግዲህ ትንሽ አደጋ አጋጥሟት ቁርጭምጭሚት መጣለች። ጸገነትም አለች አብራይ ነች። ጸገነት እንደምን ነሽ? እንዴት ነህ ጋሻው? አመጣታለን ሰይፉ። ልናመጣት ሙከራ እያደረግን ነው። እንግዲህ ተመልሳ ልትመጣ ልታስብበት እንድችል እያደረግናት ነው። አዎ ለማሰቢያ አንድ ሶስት ሳምንት ሰጥታችሁኛል። ከሶስት ሳምንት በኋላ አይታወቅም። አዎ አይታወቅም። ጉዳቷም ጉዳቴም ሊስተካከል ይችላል። አይታወቅም። አይ ደስ ይላል። ዘንድሮ የሯጮች ቁጥር መጀመሪያ ካለፈው አመት ጋር ሲነጻጽር እንዴት ነው ዶክተር? ጥሩ ሰይፉ፣ አንተ መጀመሪያ እንዳነሳው ይሄ የውድድር አይደለም የመዝናኛ ሩጫ ነው። ብዙ ሰዎችም በእርምጃም የሚጨርሱ በርካታ ናቸው እና የምንታወቅበትን የአትሌቲክስ ስፖርት በውጭ ዓለም እንደ መድረክ ተጠቅመን ብዙዎቻችን በተለያየ ምክንያት ነው ከሀገር ቤት የወጣ ነው እና አንተ ደግሞ ሰሞኑንም እዚህ ነበር ከምታየው ኑሮ ነው ሁላችንም በየፊናችን በየቤተሰባችን ጊዜያችንን የመገናኘት ዕድል ብዙ አይደለም እና ሩጫውን እንደ መገናኛ መድረክ ተጠቅመን በአመት የሚያሰባስበውን ብዙም በርከት የሚያሉ ዝግጅቶች ስለሌሉን ያንን አጋጣሚ ለመጠቀም ነው። ቁጥሩ በየአመቱ እየጨመረ ነው። ዘንድሮ ለየት የሚያደርገው በምዝገባ በኩል ቁጥሩን ካነሳልኝ፣ ከዚህ በፊት ውድድሮች ሲደርሱ ነበረ፣ ዝግጅቶቹ ሲደርሱ ነበረ ሰው ምዝገባ የሚያደርገው እና በዘንድሮ አመት ግን አስቀድሞ ብዙ ሰው ነው የተመዘገበው እና እንደምታውቀው እንደ አዲስ አበባ 20,000-30,000 አንጠብቅም እና ወደ 2,000-3,000 ሰው አካባቢ ተሰባስበን አብረን የምናሳልፍበት ቀን ነው የሚሆነው። ሌላው እንግዲህ ያለፉትን አራተኛውንና አምስተኛውን ካልተሳሳትኩኝ ሁለቱ ሩጫዎች ላይ ነበርኩኝ እኔም እና እዛ ላይ የሚሰበሰቡት ሰዎች የሚመጡት ኢትዮጵያ ውስጥ ላለ አንድ የበጎ አድራጎት ድርጅት ገቢ ይሰባሰባል። ባለፈው አመት ሰለሞን ቦቃለ ለሚያስገነባው ሆስፒታል ነበር፣ ከዛ በፊት ለነበረው፣ ባለፈው አመት ደግሞ ለቻሺ ታደሰ እንደዚህ ና ዘንድሮ ለማን ነው የገቢ ማሰባሰብ እንደሚደረግ እናውቃለን፣ ግን ለየትኛው ድርጅት ነው? አመሰግናለን ጸገነት፣ በጣም ጥሩ ፖይንት ነጥብ ነው ያነሳችልን። ዘንድሮ ሰይፉ ለጠየቅኝ ምላሽ ሊሆን ይችላል አንድ መሻሻል ብለን በየአመቱ ከምንቆጥራቸው ትናንሽ ለውጦች፣ ግን ለውጣቸው ከፍ ያለ የሆነ አስተዋጽኦ የሚያበረክቱ ነገሮች የዚሁ የበጎ አድራጎት ስራ ነው ጸገነት። እና ዘንድሮ ከአራት የተለያዩ የበጎ አድራጎት ድርጅቶች ጋር ነው የምንሰራው። ባለፈው በሰይፉ ሾው ላይ እንደውም ከቻቺ ጋር ቀርበን ያደረግነው ሀሳብ በስፋት ሌሎችም በጎ አድራጎት ድርጅቶች ገዝተውት ብዙ ገንዘብ ሬዝ እያደረጉ ነው። ወገኔ የኢትዮጵያውያን ፋውንዴሽን የሚባል ለሶስት አመት የኢትዮጵያ ውስጥ ብዙ ስራ የሰራ በሰባት ሴቶች የተመሰረተ እዚህ ቨርጂኒያ ለመቀመጫ አረጋ አንዱ ነው። ሁለተኛው ደግሞ የኢትዮጵያኖች የብ ይባላል። የፕሮፌሽናል የኢትዮጵያ ኖች ወጣት ፕሮፌሽናል ኦርጋናይዜሽን አለ። እሱም የተለያየ ኢኒሽቲቮች አሉት የለሱ የሚረዳ ገንዘብ እያሰባሰበ ነው ያለው። ሌላ ባልሽ የሚባል ፋውንዴሽን አለ። በካንሰር ባለቤቱን ያጣ ወንድማችን ያቋቋሙ ፋውንዴሽን ነው። እነሱም እንደዚህ የተንቀሳቀሱ ነው። ስፓት የሚባልም ደግሞ አለ። በሰንዴ ስኩል ወይም ደግሞ የሰንበት ትምህርት ቤት ሆነው ለኮሚኒቲው ግን ሰርቪስ የሚያቀርቡ አሉ እና ሁሉም በየፊናቸው
ገንዘብ ለማሰባሰብ ሯጮች ከመሮጥም ባሻገር ደግሞ ተሳትፏቸው ልዩ ትርጉም እንዲኖረው፣ የበለጠ ትርጉም እንዲኖረው ሲደክማቸው እንኳን አገር ቤት የሚያግዙትን የሚደግፉትን ድጋፍ የሚያስፈልገውን ሰው እያሰቡ የጎዳና ተዳዳሪ ሊሆን ይችላል፣ ሕፃን ሊሆን ይችላል፣ የታመመ ልጅ ሊሆን ይችላል። እሱን እያሰቡ እየበረቱ እንዲጨርሱ የሚያደርጋቸው የገንዘብ ማሰባሰብ ስራ ዘንድሮ እንግዲህ ሰፋ አድርገን ይዘነዋል እና እኛ አራቱ ናቸው አብረውን የሚሰሩት ዘገነት። ያው ኦክቶበር 12 ነው ሩጫው፣ በ13 ደግሞ ሽልማቱ አለ፣ አፍሪካ ኢምፓክት አዋርድ አለ እና እዛ ላይ የዘንድሮ እጩዎችን በሶሻል ሚዲያ ይፋ አድርጋችኋል እና ዘንድሮ አንጋፋዎቹ ከጋዜጠኛም ከድምፃዊም እነ አስቴር አወቀ እንዳሉ ሰምተናል እና እስኪ በደንብ ነገረን በዚህ ዝግጅት ላይ እኛ ያልሰማ ነው እንግዲህ ይፋ ከተደረገው ውጪ እንደገና ደግሞ ይፋም ከተደረጉት ውስጥ ሽልማቱ እንዴት ነው ሊሆን የሚችለው የሚለውን እስኪ በደንብ ነገር። እኔ እንደውም ዝርዝሩን እያየው በቃ ቀጣዩዋ የአሜሪካን ፕሬዚዳንት ካሚላ ሀሪስ እንደሚሆኑ የገመታችሁ ይመስለኛል። የሴቶች ዘመን ነው የሚመስል ነው ያስብላል። ዘንድሮ ሰይፉ፣ እውነት ነው ዘንድሮ ሁሉም እንስት እንቁ የሆኑ ኢትዮጵያውያኖች ናቸው የምንዘክረው፣ የምናስበው፣ የምናመሰግነው፣ ከዛ ደግሞ ባሻገርም አደራ የምናሸክመውም እና ላነሳሽው ጥያቄ ተሻጋሪ አስተዋጽኦ ያበረከቱ የምንላቸው ወይም ተጽዕኖ የፈጠሩ ለለውጥ ደግሞ የላቀ ተሳትፎ ያደረጉ ዜጎች ናቸው በዚህ አፍሪካን ኢምፓክት አዋርድ ላይ የምንሸልመው ስራቸውንም የምናከብረው ምስጋና የምናቀርብበት እና እንዳልኩት የዘንድሮ ሴቶች ናቸው እና በባለፈው እንግዲህ ሁላችሁም እንደምታውቁት ከ2019 ጀምሮ ነው ይህንን ዝግጅት የምናካሄደ የነበረው። በኮቪድ ጊዜ አልነበረም እንጂ እነ ቴድሮስ ካሳሁን፣ ቴዲ አፍሮ፣ ድራርት ትሉ፣ ከዛም ደግሞ ጥሩነሽ ዲባባ፣ ኤኮን ጋሽ በረከት ወልዱ እንዲሁም ደግሞ ቀነኒሳ በቀለ፣ የእረኛ ድራማ፣ ሁሉም ተሳታፊዎች እነ ቅድስት ይልማ፣ አዜብ ወርቁ እና ሌሎችም እነ ድርበ ወርቅ የተገኙበት፣ አምና ደግሞ ጋሽ ግርማ ዋቄ፣ ጋሽ ሙላቱ አስታጥቄ፣ ስለሺ ዘን ነበሩ። ዘንድሮ ደግሞ ሙሉ ሴቶች ናቸው። ድምፃዊቷ አስቴር አወቀ፣ አንጋፋዋ ጋዜጠኛ መዓዛ ብሩ፣ ትዕግስት አሰፋ በማራቶን አዎ ሪከርድ ሆልደር ኦሎምፒክ ላይም ደግሞ ሁለተኛ ያወጣችው፣ ጉዳፍ ጸጋይም በ5000 ሪከርድ ሆልደር ናት። እንዲሁም ደግሞ ደብረ ብርሃን አካባቢ አዳሪ ትምህርት ቤት በመስራት ወገኖቿን እያገዘች ያለች፣ ኒውዮርክ ላይ ደግሞ ሰክሰስፉል የሆነ ቢዝነስ የምትሰራው አረብቃ ኃይሌ የፕሮፌሰር ጌታቸው ኃይሌ ልጅ በዚህ ዝግጅት ላይ ይታሰባሉ እና ሁሉም ሴቶች ናቸው እና አንተ እንዳልከው ሰይፉ ሳይታየን አይቀርም መሰለኝ ዘንድሮ ፕሬዚዳንት ማን እንደሚሆን። ጥቆማ ያስብላል። ከዛ ውጭ እንግዲህ ውድድሩ የት ነው? ውድድሩ ተመሳሳይ ቦታ ላይ ነው ላለፉት ዓመታት ሲደረግ የነበረው? እዛው ላይ ነው ዘንድሮም የሚጠበቀው? ተወዳዳሪዎችስ ምዝገባ አልቋል ወይስ አሁንም መወዳደር ይችላሉ? የሚችሉስ ከሆነ እንዴት የሚለውን ደግሞ ንገረንና እንሰነባበት ዶክተር። ደስ ይለኛል ሰይፉ፣ አንተ እንዳልከው ሩጫው ዝግጅት ቅዳሜ ጠዋት በኦክቶበር 12 ከ20 ቀን በኋላ ይሆን እና የዛሬ ቅዳሜ እንግዲህ ማስላት ነው ኦክቶበር 12፣ ሽልማቱ ኦክቶበር 13 ነው የሚካሄደው እና ሩጫው በአሌክሳንድሪያ እና በዲሲ ዋሽንግተን ዲሲ ድንበር ላይ በአሌክሳንድሪያ ሰዓት ላይ በኩል ነው የሚካሄደው። በ11:00 ሜንላይን ቡልቨርድ ላይ ነው የሚካሄደው። እንዲሁም ደግሞ ሽልማቱ ሁለት ምሽት ላይ በኢትዮጵያዊው ዶክተር ባደግ ባለቤትነት በሚተዳደረው የሜትሮፖይንትስ ሆቴል ነው የሚካሄደው እና ሽልማቱ ላይ በዲሲ፣ የሜሪላንድ፣ ቨርጂኒያ ከፍተኛ ባለስልጣናቶች፣ ሴናተሮች፣ ከንቲባዎች ይገኛሉ እና ሽልማቱም ላይ 120 የሚሆኑ ትኬቶች ለገበያ አቅርበናል። ያም ለቻሪቲ የሚገባ ነው። ኢቨንት ፕራይስ ላይ አፍሪካን ኢምፓክት አዋርድ ብለው ሰርች ቢያደርጉ ለዛ ትኬት መግዛት ይችላሉ። ወይዘሮ ማዛን፣ አስቴር፣ ወይዘሮ ብቃና ሁለቱ አትሌቶቻችን እንግዲህ አድናቂዎች የሆኑ ሰዎች እዛ ላይ ሊያገኟቸው ይችላሉ። በተለይ ደግሞ ሰይፍ
ያሸነፉ ጸገነት ራሄል ጌጡ ከሰላሚኖም ጋር እዛ ላይ ፐርፎርም ያደርጋሉ እዛ ዝግጅት ላይ። ይህን ነው የሚመስለው። የመኪናዋን ሽልማት ግን አላነሳትም እስካሁን፣ አልታወቀም። ለእኔ ሰጥቶኝ ነው ማለት ነው። ሰይፉ ሊወስድብሽ ይሆናል ጸገነት፣ አንቺ ካልመጣሽ ዝም ከተባለ ዝም። ለምን የመኪና ሽልማቱ እንዴት? ለምሳሌ በውድድሩ አንደኛ ለወጣ ወይስ በእጣ ነው? የእኛ ዝግጅት ላይ ሰይፉ፣ እንግዲህ ሁላችንም በየፊናው በተለያየ ምክንያት ነው ከሀገር ቤት የወጣ ነው እና በውድድር በማሸነፍ አይደለም በተሳትፎ ሁሉም አሸናፊ ነው ነው የምንለው። በአሌክሳንድሪያ ቶዮታ አማካኝነት የቀረበ መኪና ነው እና አንደኛ ሞቱ መጨረሻ የሚወጡም ቢሆኑ ተራምደውም ቢሆኑ ሮጠው ርቀቱን ያጨረሰ ሰው የውድድሩ ማጠናቀቂያ ላይ እጣ ይወጣል። በቁጥራችን የደረት ላይ ቁጥር አለ አይደለ? ለብሰን የምንሮጠው በዛ ደረት ቁጥር መሰረት እያንዳንዱ ሰው የራሱ የሆነ ደረት ቁጥር ነው ያለው እና እዛው መድረክ ላይ እጣ ይወጣል። የሎተሪ ማሽን አለን፣ በዛው ይወጣና እዛ ነው ግን አናውንስ ይደረጋል። በእርግጥ ታክሱን መክፈል አለበት እንደ ማንኛውም ሰው መኪናውን የሚያሸንፈው። ያም ማለት በጣም ትንሽ ገንዘብ ነው እንደው ጠቆም ማድረግ ስላለብኝ ነው። በዚህ መንገድ ነው የሚወጣው እና ስለተመዘገበው ብቻ አይደለም እጣ ውስጥ የሚገባው፣ የዛን ቀን በቦታ ላይ ተገኝቶ ርቀቱን መሸፈን አለበት። ነገር ግን አንደኛም መጨረሻም ወጡ በዛኑ ቀን በእጣ ውስጥ ይከትታሉ። ስለዚህ እኛ ተስፋ የለንም ማለት ነው። እኔና ሰይፉ የመኪናው ተስፋ የለንም። የሰይፉን አላውቅም። ጸገነት አንቺ እንኳን ስለምትሄጂ ሊኖርሽ ይችላል። አዎ ሊኖርሽ ይችላል። አሁን እንመዝገብ ለሚሉ ይሄንን ሰምተው እድል አለ ዶክተር? አለ ሰይፉ። www.africann አለው አፍሪካን ራን ዩ ነው .com africanrun.com ላይ ሄደው መመዝገብ ይችላሉ። አዎ እናበረታታለን ሰው እንዲመዘገብ። የአብረነት ጊዜ ነው። ያው እንግዲህ ዲኤምቪ ኤሪያ ላይ ያላችሁ እንደተለመደው በየአመቱ በዚህ ውድድር ላይ ተሳትፋችሁ ጥሩ የቤተሰብ ጊዜ እንድታሳልፉ እኛም እንጋብዛለን። ዶክተር ጋሻው ስለነበረን ቆይታ ከልብ እናመሰግናለን። የአመት ሰው ይበለን። ሰይፉ ቶሎ ነው የሚደርሰው። አመሰግናለሁ።